غاي بليد انجدي كينيا سلاماوي سلف بوطانبت ساعات بوليسوچ بنيا لا سيادرسوت ينبرو نيتا نا تنانتنا يايينو نيتا بما ننصاصن نبر انديتا ايهو اتوشلومو ياولا انا بنغرو بلاتو بساعاتو بجزيو غازتنيوچ ينيان ماهبرسب سلاماوي سلف بمن عين عين سيملكتو تندنبر اولاچنم በሚያሳዝን ሁኔታ ያየነውና በተለይ ዘረኝነታቸውን በግልጽ ያሳዩበትና ሁላችንም ቢሆን ያወቀነው ነገርና አዲስ ነገር አይደለም ለኛ። ስለዚህ እኔ አስታውሳለሁ ለምሳሌ አያሮን በመንደጋበት ጊዜ ወይም በተለያዩ ቦታዎች ኢባድ ከመጣኑ ማህበረሰቡ ማለት ነው። እኔ አስታውሳለሁ እናንተ ስለ ጋይ ፈለግ ታወራላችሁ እኔ ለምሳሌ ሞሽን ኢስተልቦም ይባላል ያሮች ታይም ዘጋቢ ደሞ ሲናገር የነበረውን በጣም የሚገርመና ፕሮ ፖሊስ በጣም ፖሊሶችን ደግፎ የኛ ማህበረሰብ እንደ ጥፋተኛ እንደ ጥጋበኛ ከህግዎች እንደሆነና ያለ ሲዘግብ የነበረ ነው። ስለዚህ እኔ አሁን የሚደረገውን ትግል ወደኛ ማህበረሰብ ጉዳይ ብቻ አቅርቦ ማየትና መድሎ ያለው መሆኑን እንኳን በጋዜጠኞች እንኳን በቴሌቪዥን ነውና በመንግስት ደረጃም በፖሊስ ደረጃም በእኛ ላይ ያለው መድሎ እንዳለ ሁልጊዜ የሚታወቀን አዲስ ነገር አይደለም። ስለዚህ አሁን እኛ አዲስ አቶ ብርሃኑ የተናገረው እነቱን ነው ግን አዲስ ነገር አይደለም ይሄ። እኛ ለማንኛውም ግን እኛ ለምናደርገው ትግል ወገኖቻችን ኢትዮጵያ ለቀሩ ጊዜ ደማችን በፈሰሰበት ጊዜ ሃይማኖታችን ተገረዙ ሲባልበት ጊዜ በተለያዩ አጋጣሚዎች ለምሳሌ ወጣቶ ልጆቻችን ትምህርት ቤት አልመዘግብም ወይ ደሞ ዲራን ከዚህ ከተማ እንዳይገዙ የተለያየ የከተማ ከንቲባዎች ናታኒያ በታክቲክባ ክሪያት ጋት ክሪያት መናኺ ሀበሻን እንቀበልም እየተባለ ብዙ ትግሎችን በመናሳለፍበት ጊዜ ሰላማዊ ሰልፍ ሁሉ አድርገናል። በዛን ጊዜ ፖሊስ እየተጠናከረ እየተቀናጀ መጥቷል እና እኛ ለኛ አዲስ ነገር አይደለም አዲስ ነገር ሆኖ መቅረብ የለበትም። አሁን ዋናው ነገሩ አሁን የሚደረገው ሰላማዊ ሰልፍ ህግን መቀየሩን ወይም ደግሞ ለውጥ ማድረጉ ወይም የህገ መንግስት ለማድረግ የሚደረገው በአገር አቀፍ ደረጃ